ሰላም አስተዋዮች በድጋሚ እንኳን ወደ ባለብሩ አእምሮች ስብስብ በደና መጣችሁ። ለአስተዋዮች ብቻ ማለትም ለእናንተ የሚሆኑ ፈጣን እንቆቅልሾችን ይዘንላችሁ በድጋሚ መተናል። ከእናንተ የሚጠበቀው በተመስጦ ቪዲዮውን መከታተል ብቻ ነው። እንጀምር። አንደኛ፣ ሜሮን አንድ አፓርታማ ውስጥ ከሶስት ወንድ ጓደኞቿ ጋር አብራ ነው የምትኖረው። አንድ ቀን ከስራ ስትመለስ ድመት ይዛ ወደ ቤት ትመጣለች። ነገር ግን አብረዋት የሚኖሩት ሶስቱ ጓደኞቿ ድመቷን አልወደዷትም። ድመቷ ቤት ውስጥ መኖር ከጀመረች ከሶስት ወር በኋላ ሜሮን ለሁለት ቀን ስራ ወደ ሌላ ሀገር ትሄዳለች። ነገር ግን ስራዋን ጨርሳ ስትመለስ ድመቷን ቤት
ትችላላችሁ። በቀጣይ ቪዲዮ እንገናኛለን።